የጌታቸው የፈጣሪያቸው ያዳኛቸውን መስቀል ዓለም ያዳነበትን በሚመጣበት ጊዜ በሰገነታቸው ላይ ይቆያሉ። ከዚህ እስከ ሀገራቸው ጠረፍ ድረስ ተጉዘው መዋለ ዘመናቸው በዛን ጊዜ እግዚአብሔር ስለፈጸመው የክርስቶስን መስቀል እቀበላለሁ ብለው ሄደው በጣም ትልቁና ውድ የሆነውን ዋጋ ከፍለው ነው ዘላለማዊ ክብር ለማግኘት የቻሉት። ሕይወታቸውን የሰጡት በዚያው ስናር በሚባለው ቦታ ላይ ነው። ግን ለክርስቶስ ፍቅርና ለክርስቶስ መስቀል ክብር ነው። ማንም ሰው ቢሆን በእውነቱ ከሆነ እግዚአብሔር ይሰራልን ወይም ለእኛ ሲል ያቋቋመልንን ይህ ሃይማኖታችን ከእውነተኛው አምላክ የሚያገናኘንና ከዚህ ታይቶ ከሚጠፉበት ዓለም ሕያዋን ሊያስደርገን የሚችለው መንገድ በመሆኑ በዚሁ መንገድ ብዙዎቹ ጊዜያዊውን ሕይወት አላሳሳቸውም። ያ ክብር የምናገኝበትን የማዳን ሥራ ለሰራላቸው አምላካቸው ፍጹም አምልኮ ወይም ክብር ነበራቸው። በዚሁም መስቀል የተገኘው ምንድን ነው? እድሜ ወይም ምስጋና ለእግዚአብሔር አገልጋይ ለናጽ ለዳዊት ከዛም በኋላ እናጽ ገራይቆ መወለድ ማለት ይሄ ነው። አባታቸው መስቀሉን ለመሸከም ጠረቁ ላይ ሄደው ይወጣቸውን ሰጡ። ልጃቸው ይህን ነው ቅዱስ ነገር ሀገርን የሚቀድስ ህዝብን የሚያስታርቅ ከእግዚአብሔር ጋር የሚያገናኝ በእግዚአብሔርና በሰው መካከል ያለውን የጠብ ግድግዳ ድርምስምሱን የሚያጠፋ የሰው ገዥ የነበረውን ሞት የሚበጣጥስና ህልውናውን የሚደመስስ መስቀለ ክርስቶስ ግማደ መስቀሉ መጥቶ አጼው በዛ በጠረፉ ቢሞቱም እዚያ ወርቆ አልተገኘም አልቀረም። ክብሩ እንደተጠበቀ ወደዚህ መጣ። እዚህም እንደመጣ ቀደም ብፁዕነታቸው በማያሻማ መንገድ አጣርተው ነግረውና ይሁንና እንደ ድሮ አባቶቻችን በኮከብ እየተመሩ ቤተልሔም እንደደረሱ በእግዚአብሔር ራእይ እየተመሩ ከሙሴ ዘመን ጀምሮ የተፈጸሙትን ታሪካውያኖች በኢትዮጵያውያኖች አማካኝነት እንደተፈጸመ አጼ ዘርዓ ያዕቆብም የአባታቸውን ኮቴ በመከተል አሁን ኮቴ እግዚአብሔሩን ነው ሌላው ነገር ርስቱን ህንፃውን ካባውን ወርቁን ዘውዱን አይደል ልባቸው አባታቸው በእግዚአብሔር የተከተሉ ስለነበረ እሳቸው ወንዳ አባታቸው ተከትለው በመገኘታቸው ለአባቶቻቸው ይገልጸው የነበረውን ምስጢር ለእሳቸው አሰወረ። ከአንድ ቦታ ወደ አንድ ቦታ እየወሰኑ እንዲያሳርፉና ጊዜ እንዲወስዱ የተደረገበትም ሀገራቸውን ምድራቸውን እንዲባርክ ነው እንጂ በአንዱ ቀን ራእይ ምስጢር ሳይገለጽላቸው ቀርቶ አይደለም። በምክንያቱ ግን በየቦታው እግዚአብሔር በኪደት የሚሰራውን ካልሱ ማንም አያውቅም። መስቀል ያረፈባቸው ወይም በተለያየ አቅጣጫ መስቀሉ በማረፉ አገራችን ተቀድሳለች እንጂ አልተጎዳችም። ከዚህም በኋላ ያው እንደተባለው እግዚአብሔር ወደ ፈቀደው ቦታ ላይ ሆኖ ሀገራችንን ህዝባችንን ሁሉ ጊዜ እየባረከ እንዲኖር ነው። እኔና እናንተ ግን እዚህ ከፍተኛ ኃላፊነት አለብን። መስቀል ምንድነው ብለን ማሰብ ይኖርብናል። ይህ መስቀል ጌታ ስለተሰቀለበት ነው እንዴ ብቻ ነው እንዴ? ነገር ወይስ በመስቀሉ አማካኝነት ያገኘነው ክብር አለ? አንዳንዶችማ የነገረ መስቀሉን ጉዳይ ያልተረዱ
በመለማመጥና በማቆላመጥ መንግስተ ሰማያትን የእግዚአብሔርን ክብር የሚወርሱ የሚመስላቸው የመስቀል የታባቱ ኢየሱስን ያሰቃየ የሰቀለ ብለው ይናገራሉ። ሞኞች! የመስቀሉ ኃይል ከክርስቶስ ኃይል በልጦ ይሆን? እንደዚህ የሚሉ ሰዎችም አሉ። በመለማመጥ በማቆላመጥ እነዚህ ከቁም ነገሩ የሌሉበት ናቸው። ግን በመስቀሉ አማካይነት እኔና እናንተ የታዘዝነው ትልቅ ትእዛዝ አለ። ጌታ በመስቀሉ ምንድነው ያደረገው? ጠብን አይደለም ያፈረሰው? ጌታ በመስቀሉ ተበትኖ የነበረውን አንድ አላደረገው? ጌታ በመስቀሉ ተሸናፊ የነበረውን የወደቀውን እንዲያሸንፍ ኃይል እንዲኖረው አላደረገው? ያልተቀደሰውን እንዲቀድስ አላደረገው? የተጣላውን እንዲታረቅ አላደረገ? ታዲያ መስቀሉን ብቻ ተሸክመን ብንሄድ በራሳችን ላይ ምስክርነትና ማስረጃነትን ብቻ ማብዛት አይሆንም? በማንሰራው ስራ ባለብን ጥፋት በገዛ ራሳችን ማስረጃውን ተሸክመን ይሄን ሰላማውያን ሆኖ የሰላም ልጆች፣ የፍቅር ልጆች፣ የአንድነት ልጆች፣ የስምምነት ልጆች፣ የሐቅ ልጆች ደግሞ በዚህ ዓለም ላይ ስንኖር በራስ የሚመጣብኝ ከሆነ አይሆንም ብለን ሳንፎክር ከራስ የበለጠ ሞደው ነገር ይበለን ብለን ራሳችን ለምንወድ ሰዎች ሊሆን አይችልም። ቀደም በጥዋቱም ሲነበብ ሰምታችኋል። የክርስቶስን መስቀል መሸከምና በክርስቶስ መስቀል መታመን ማለት ብዙ ከበድ ያሉ ነገሮች አሉ። ከራስ ነው የሚጀምረው። አዎ፣ ሐቁን ነው የሚያናገረው። በዚሁ አማካይነት የድህነት መሳሪያ እንደመሆኑ መጠን ይህንን ያወቀ ይህንን የተሸከመ እንደ ጌታው የማዳን ምክንያት ሆኖ ነው የሚገኘው። ሌሎቹም ወደ ድህነት የሚጎትት ነው የሚሆነው። ታዲያ ከዚህ ውጭ የሆነውን ጠባይ ተሸክመን አጼ ዳዊት እንዲህ አደረጉ ብለን ብናደንቅና ብንገረም እኛ ጥቅም የለሽ ዝም ብለን በዓል አክባሪዎች እንዳንሆን ፈራለሁ። መሆን የለብንም፣ ተጠቃሚዎች ነን። በእግዚአብሔር በኩል አንዳችም ማንኛችንም እንዳንጠቀም የማይፈልገው ሰው የለም፣ ወንድም ይሁን ሴት። ሁላችንም በእግዚአብሔር በኩል እንድንጠቀም። ስለዚህ የመስቀሉን ትርጓሜ ከመስቀሉ በዓል ጋር አብሮ እንዲሄድ ያስፈልጋል። ይችን እንድናውቃት የመስቀሉን ትርጓሜ አብሮ ከመጣ በሀገራችን ምን አለ? ጽድቅ ነው ያለው፣ ሰላም ነው ያለው፣ ፍቅር ነው ያለው፣ ህብረት ነው ያለው፣ አንድነት ነው ያለው። ራስ መውደድ የለም። ራስ መውደድን የመሰለ ኃጢአት የለም፣ ያሳውራል። ራሱን የሚወድ ሰው እፊቱ ላይ ያለውን ጉባኤ ማየት አይችልም። ፍጥጥ ብሎ አይኑን እያቁለጨለጨ አያዩ። ዋና እውነተኛው የአእምሮ አይን ተዘግቷልና በራስ ፍቅር። ስለዚህ መስቀል እንግዲህ ራሳችንን እንድንወድ አይደለም ያስመለክታል፣ ሌላውን። መስቀል ካልተሸከምን የክርስቶስ ተከታዮች እንዳልሆን ተነግሮናል። አባቶቻችን ተሸክመውታል፣ ተከትለውታል። በእነሱ በረከትና ጸሎት እኛ እንኳን ብንላላ አቆይቶናል። አዎ። ስለዚህ ብዙ ምድራዊ ምክንያቶች አሉ ሁሉንም ዘንግቶ እንደልብ ለመሆን። እግዚአብሔር ግን ኢትዮጵያ አይተዋትም። ዓለምን ያዳነበት መስቀሉ እዚህ አለ። ዓለምን ያዳነ መሆኑን ያወቁ የተከተሉ መሪዎቻችንና ወገኖቻችን እናቶችም አባቶችም አጽማቸው ቅዱሱ አጽማቸው ያረፈው በዚች ምድር ስለሆነ ማንም አይበግራትም። በዚህ ሆኖ ነው የሚኖረው። ታዲያ እኛ የተጠቀሙትን ቅድስና የሰሩትን ብቻ እያደነቅን እንዳንኖር
እኛ ምን ዘጋጅ ለማለት ያለው ይሄ በዓላችን ግን የግዴታ የቤተ ክርስቲያን በዓል ሆነ በጥራት ተነግሯል። የቤተ ክርስቲያን በዓል ነው። የቤተ ክርስቲያኑ በዓል በቤተ ክርስቲያን ውስጥ ነው መከበር ያለበት። ማንም ታሪክ የለህም ብሎ ሲነግረው